በኮቪድ-19 ወረርሽኝ ምክንያት ተራዝሞ የነበረውና ዘንድሮ የሚካሄደው 6ኛው ሀገራዊ ምርጫ በርካታ የፖለቲካ ድርጅቶች ዝግጅት እያደረጉበት ይገኛል። ድርባላፊነት ላይ የሚገኘው ገዢው ፓርቲ ብልጽግና የምርጫውን ምህዳር ምቹ ከማድረግ በተጓዳኝ ተወዳድሩ ለማሸነፍ እየሰራው ነው ብሏል። ከፋና ቴሌቪዥን ጋር ቆይታ ያደረጉት የብልጽግና ፓርቲ የምርጫ ጉዳዮች ኃላፊ አቶ ዛዲግ አብርሃ እንደ ሀገር ካለው የምርጫ ስነ ምግባር ደንብ በተጨማሪ የራሳቸውን የስነ ምግባር ደንብ በማውጣት ጭምር ዝግጅት መደረጉን ያነሳሉ። አባላቶቻችንና አመራራችን የሚገዙበት የምርጫ ስነ ምግባር ደንብ ያስፈልገናል በማለት አዘጋጅተናል። ይህ ስነ ምግባር ደንብ ደግሞ መላ በላሃችን ጠንቅቆ እንዲያውቀው እናደርጋለን። ሰፊ አዌርነስ ግንባታ ስራ እንሰራለን። ከዛ በኋላ በጥብቅ ዲሲፕሊን እንዲፈጸም ደግሞ እንሰራለን ማለት ነው። ዲሞክራሲያዊ ምርጫ እንደሚካሄድ በሚጠበቀው በ6ኛው ሀገራዊ ምርጫ ላይ የተሻሉ ሰነዶችና ማኒፌስቶዎች እንደሚኖሩ ይጠበቃል። በዚህ ረገድ የብልጽግና ፓርቲ የሰነድ ዝግጅቱን አጠናቅቆ ወደ ስልጠና እያስገባው ነው ብሏል። ስልጠና ከሰጠን በኋላ ደግሞ በጥብቅ ዲሲፕሊን እናስፈጽማለን ማለት ነው። ይሄ ፌር ፕሌይ ነው። በምርጫው ደግሞ አሸናፊ ሆነን እንድንወጣ የሚያስችሉ ሰነዶች፣ ዋናው የሰነድ ዝግጅት አለ። እሱን ከሞላ ጎደል አገባደናል። ይህን ሰነድ የሚፈጽሙ ንዑስ ኮሚቴዎች በርካታ አደራጅተን ወደ ስራ ገብተዋል። እነዚህን ደግሞ ተመስርተን ለአጠቃላይ ለአባሉና አመራሩ ስልጠና የመስጠት ስራ እንሰራለን። የእጩ አባላት ዝግጅትን በሚመለከት ለምልመላው በህዝብ ታማኒ፣ ችግር ፈቺ፣ የህዝብ ድምፅ መሆን የሚችሉ የሚልና መሰል መስፈርቶችን አስቀምጧል። ከታች ጀምሮ ወደ ላይ በሚመጣው የምልመላ ስርዓቱ አዳዲስ ሀሳቦች የሚስተናገድበት፣ የታፈኑ ድምፆች የሚሰሙበትና አዳዲስ አመራሮች ወደፊት የሚመጡበት እውነት ይስተናገድበታል ተብሏል። የምልመላ ስርዓቱን ተከትሎ በሚለይ እጩ የህዝብ ተቀባይነት የሌለው በፓርቲውም ተቀባይነት እንደማይኖረው አቶ ዛዲግ ተናግረዋል። ከታች ጀምሮ ተመልምሎ መጥቶ ከዛ ወደ ህዝብ ሄዶ ብዙ ፕሮሰስ ውስጥ ያለ ብዙ ነገር ሊቀያየር ይችላል። በመርህ ደረጃ ውሳኔያችን ግን በርካታ አዳዲስ ፊቶች፣ ዋናውን ቁጥር በአዳዲስ ፊቶች፣ በአዳዲስ አመራሮች እንትን ማድረግ ነው መተካት። ዋናው ለህዝብ ባለው ሲግኒፊካንስ ነው። ህዝብን የሚያገለግል የህዝብ ድምፅ ሆኖ የሚሰራ እኛና ህዝብን የሚያገናኝ ድልድይ፣ እውነተኛ ድልድይ ሆኖ ስናጠፋም ከህዝብ መልእክት የሚያስተላልፍ ከህዝቡ ደግሞ ወደ እኛ የሚያመጣ የምር የህዝብ ተወካይ ሆኖ የሚሰራ ቫሊዩ አድ የሚያደርግ በፓርቲው ስራ ላይ እንፈልጋለን። እሱን እያደረግን ነው። የምርጫው ጊዜ ጠባብ በሚባል ጊዜ የሚከናወን ቢሆንም ሁሉም ፓርቲዎች በእኩል የሚስተናገዱበት ነው። የብልጽግና ፓርቲ በመላ ሀገሪቱ ሁሉም የምርጫ ጣቢያዎች ላይ የሚወዳደር በመሆኑ ጫና ቢፈጠርበትም ያን ተቋቁሞ ለማሸነፍ እንደሚወዳደር አስታውቀዋል። ምርጫውን ውድድር የሚጀምረው ፊሽካው በተነፋበት ወቅት ነው። ለሁላችን የሚሆን ጊዜ ሰሌዳ ወጥቷል። ለእኛ ቀድሞ አይበጅም፣ ለነሱ ለሌላው ወደኋላ አይልም፣ ለእኛ ከእኛ ላይ ዘግይቶ ለሌላው በእኩል ጊዜ የሚጀምር ነው። በቂ ጊዜ ነው ብለን እናስባለን። ታይት ነው ከዚህ ቀደም ከነበረው፣ ግን ጥሩ ነው። የምንፈልገውን ነገር ለማሳካት የሚያስችል ጊዜ አለ ብለን እናምናለን። ምርጫን ዲሞክራሲያዊ ከሚያደርጋቸው ነጥቦች ውስጥ ከምርጫ በኋላ የሚመጣን ውጤት አምኖ መቀበል የሚል ይገኝበታል። ይህን ምርጫ በሁለት መልኩ ነው የምናየው። ካሸነፍን ፕሮግራማችን ላይ የተቀመጡ የህዝባችንን ሁለንተናዊ ብልጽግና ያመጣሉ ብለን የምናምናቸው በርካታ ስራዎች የመስራት እድል የሚሰጠን ምርጫ ይሆናል የሚል የጸና እምነት አለን። ካልሆነም ለመጀመሪያ ጊዜ በዚህ ሀገር ታሪክ ውስጥ በእውነተኛ ምርጫ አልፎ ተሸንፎ ስልጣኑን በሰላም ያስረከበ ፓርቲ እንሆናለን። ለሁለቱም ዝግጁ ነን። በእኛ እምነት ሌሎች ፓርቲዎችም ራሳቸውን ለዚህ ዓላማ አስገዝተው ለዚህ መርህ አስገዝተው ወደ ምርጫ ይገባሉ የሚል እምነት አለን። የዘንድሮ ሀገራዊ ምርጫ አንድ ፓርቲ 100% የሚያሸንፍበት ይሆናል ተብሎ እንደማይጠበቅ ያነሱት አቶ ዛዲግ አብርሃ የህዝብ ድምፅ ማክበር ግድ የሚልበት ጊዜ እንደመሆኑ ሁሉም ለዚህ ዝግጁ መሆን ይገባዋል ብለዋል።